በአትላንቲክ ምክር ቤት የአፍሪካ ማዕከል በአፍሪካ ሀገራት መካከል ከባባዊ ትብብርን ማጠናከር እንዲሁም ቀዳሚ የሚባሉ የአሜሪካና የአውሮፓ የልማት ፖሊሲዎችን ከአፍሪካ ሀገራት ጋር በማገናኘት የምጣኔ ሀብት እንዲመዘገብ ድጋፍ ለማድረግ የተቋቋመ አለም አቀፍ ተቋም ነው ቱ የአፍሪካ ማዕከል ምክትል ዳይሬክተር የሆኑት ብሮንዊን ብሩተን በማዕከሉ ካሉ ሰዎች መካከል ስለ ኢትዮጵያ የፖለቲካ ኢኮኖሚያዊና ማህበራዊ ጉዳዮችን በቅርበት የሚያውቁና የሚከታተሉ ናቸው ኃላፊዋ በኢትዮጵያ አሁናዊ የፖለቲካ ጉዳዮች ዙሪያ ከቢቢሲ ዜና ጋር ቆይታ አድርገዋል ወደ ትግራይ ክልል እርዳታ ጭነው ሲጓጓዙ ስለነበሩ ተሽከርካሪዎች ጉዳይ አስመልክቶ ለቀረበላቸው ጥያቄ አብዛኞቹ የእርዳታ ድርጅቶች ወደ ክልሉ ለመግባት ከባድ ፈተና እንደሆነባቸው ነው ኃላፊዋ ያብራሩት ለዚህም የህዋት የሽብር ቡድን ዋነኛ ምክንያት መሆኑን ተናግረዋል well, obviously, it's been a tremendous challenge for aid agencies to get through to tigray for a number of different reasons, um, one of them being that the tigrayan people's liberation front, which is the rebel group that's fighting the ethiopian army, has not accepted a ceasefire that's been implemented by the ethiopian government. And and has has ነት ቡድኑ ሊቀበል ባለመቻሉና ጦርነቱ ከትግራይ ክልል ባለፈ እንደ አማራ አማራና አፋር ክልሎች እንዲስፋፋ በማድረጉ ሁሉም ነገር አስቸጋሪ አድርጎታል በተለይ በአፋር ክልል በከፈተው ሰፊ ውጊያ እርዳታ የጫኑ በርካታ ተሽከርካሪዎች ለሳምንት ያህል መንቀሳቀስ ሳይችሉ ቆመዋል ጦርነቱ አሁንም የተስፋፋ በመሆኑ ተጨማሪ ችግርና ውጥረት አይፈጥርም ወይ ሌላው ለብሮንዊን ብሩተን የቀረበላቸው ጥያቄ ነው There are. Uh, obviously, the TPLF was a dictatorship for almost 30 years, and it ruled Ethiopia brutally. ህዋት ላለፉት ሰላሳ አመታት ኢትዮጵያ ሲያስተዳድር አንባገነንና ጨካይ ነበር አብይ አህመድ ወደ ስልጣን ከመጡ በኋላ ዋና ከተማው ለቀው ወደ ትግራይ ክልል ሄደው ተቀመጡ ሌላው ጥቅምት ወር በመከላከያ ሰራዊት ላይ ፈጸሙት ጥቃት አሁን ላለው ረጅም ግጭት ዋነኛ ምክንያት ነው ከዚህ ማልፎ ህዋት ዳግም አዲስ አበባ ገብቶ ስልጣን የመያዝ ፈላጎት አለው ይህም ለችግሩ መባባስ ሌላኛው ምክንያት ነው የህዋት የሽብር ቡድን በከፈተው ጦርነት ምክንያት እርዳታ የጫኑ የተባበሩት መንግስታት ድርጅት ተሽከርካሪ ተሽከርካሪዎች ከሳምንት ቆይታ በኋላ መቀሌ መግባት መቻላቸውን አረጋግጠዋል። ኃላፊዋ ከቢቢሲ ጋር በነበራቸው ቆይታ ዓለም አቀፉ ማኅበረሰብ የሽብር ቡድኑ እየፈጠራቸው ያለውን ችግሮች እንዲረዳም ኃላፊዋ ማብራሪያ ሰጥተዋል